በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በሙሉ እንደምን አላችሁ? ሰላም ናችሁ? እግዚአብሔር ስሙ የተባረከ ይሁን። በፌስቡክ ያላችሁ አሁን አንዳንዶቻችሁ ጆይን እንደምታረጉ ተስፋ አረጋለሁ። አሁን ሰዓቱ እንግዲህ 2 ሰዓት ነው፣ 2:10። እግዚአብሔር ስሙ ይባረክ። እናንተ እንዴት ናችሁ? ሁሉ ሰላም ነው? ክብር ለእግዚአብሔር ለአምላካችን ይሁን። ዛሬም ወደ እናንተ የመጣሁት የሙስሊም አስተማሪዎች በዌልካም ሳባ የሙስሊም አስተማሪዎች በመጽሐፍ ቅዱስ ኢየሱስ በመጽሐፍ ቅዱስ አለ በማለት ያቀረቡትን ለመተንተን እና በዛ መልስ ለመስጠት ነው። እንግዲህ ብዙ ናቸው፣ እልቅ ስፍር የላቸውም። በጣም ብዙ ነው። መሐመድ በመጽሐፍ ቅዱስ ዩቱብ ላይ ካያችሁት ብዙ ሰው ያምናቸዋል። ስለሚያምናቸው ነው ብዙ አግኝተዋል። አስተያየቱን ብታነቡት ይገርማል። ክርስቲያንን ባዩ ሁሉ ዋው፣ እኛ እኮ ምንድን ነው ማንበብ የማይችል ለማይችል መጽሐፍ ተሰጠው፣ አንብብ ተባለ፣ ለካ መሐመድ ነው ብለው ብዙዎች በጨለማ እምነት ውስጥ የገቡ ብዙዎች አሉ። ለምን? የመጨረሻው ዘመን አታላዮች፣ አጭበርባሪዎች፣ ክፉዎች የሚረቡበት ዘመን እንደሆነ መጽሐፍ ቅዱስ ትንትና አድርጎ ይናገራል። ከዛ በፊት ግን አንዲት እንትን የላከችው አለ፣ ያንን አቀርብላችኋለሁ። ከኢትዮጵያዊት አረብ ሀገር የምትገኝ ናት የምትለው አላት። እንግዲህ ትልቁ ምንድን ነው፣ እኔ አሁን በነዚህ በመሐመድ ዲዳት፣ በሻቢር አሊ፣ በተለይም ደግሞ ኢትዮጵያውያን ሙስሊሞች በሚያመልኩት በዶክተር ዛኪር ላይ መልስ በመስጠቴ እጅግ እነሱ ጋር ራሴን እኩል አድርጌያለሁ ነው። አሁን እንዴት ደፍረህ በእነሱ ላይ አፍን ትከፍታለህ? እነሱ ታላላቆች ናቸው፣ እነሱ እንትን ናቸው ነው ትልቅ እንትን ያላቸው ናቸው ነው። ለማንኛውም ግን እንትኗን እናድምጥና ወደዛ ወደ በመጽሐፍ ቅዱስ ክፍል ሁለት ነው። ክፍል ሁለት ማን በመጽሐፍ ቅዱስ? ሙሐመድ በመጽሐፍ ቅዱስ። ለማንኛውም ግን እችን ኢትዮጵያዊት ሙስሊም እናድምጣት። በጣም ደህና ነኝ እኔ ቆንጆ። ሪከርድ ይሄንን ትምህርት አሁን ነው ግማሹ ትንሽ ያዳመጥኩት፣ ሁሉንም አላዳመጥኩትም። ምክንያቱም መሰረታዊ የሆነ ነገር ብዙ ነገሮች አሉ። ስብሓናላህ ሰውየው በራሱ መጽሐፍ ቅዱስ እጁ ላይ እያለ የእንግሊዝ ሀገር ተንጠራርቶ ዶክተር ዛኪር ላይ መሄዱ በጣም ይገርማል። የእኛ ጥያቄ ዶክተር ዛኪርም ቢሆን እኮ ሙሉ ነጻነት ሰጥታችኋል። አላህ ኢየሱስ አለይሂ ሰላም፣ ኢሳ አለይሂ ሰላም የመርያም ልጅ እኔ አምላክ ነኝ ከእኔ በስተቀር እንዳትገዙ ብሎ የተናገረበት ከየትኛውም መጽሐፍ ቅዱስ ናችሁ? ከ80ውም ሆነ ከ66 የምታምኑም ሆነ እስኪ አምጡና እኔ ክርስትና ልግባ ብሏል። እኛም የኛ አቋም ይሄንን ነው። እኛ ክርስቲያን የማንሆንበት ምንም ምክንያት የለም ኢየሱስ እኔ አምላክ ነኝ እስካለ ድረስ። ግን በየትኛውም ነገር ኢየሱስ እኔ መልእክተኛ ነኝ፣ እኔ ከራሴ መናገር አይቻለኝም፣ የላከኝን አብ የተናገረኝን የላከኝን ያዘዘኝን እንጂ እያለ እንዴት ነው በሁለት አይናችሁ የታወራችሁት እናንተ? ወላሂ እስኪ ዶክተር ዛኪር ምኑ ላይ ነው? እስኪ ውሸተኛው የሀሰት ምንጭ የሆነ ምኑ ላይ ነው? ሙሉ ነጻነት ሰጥታችሁ ዶክተር ዛኪር እኔ ክርስቲያን ልሆን በእኔ ይሁንብኝ፣ ጥፋት ወይም ኪሳራው በእኔ ይሁንብኝ እና ኢየሱስ እኔ አምላክ ነኝ ያለውን ጥቅስ አምጡ ተባላችሁ። ዘለላችሁ፣ ወረዳችሁ፣ ወደቃችሁ። እስካሁን ግን አንድም ጥቅስ ማምጣት አልቻላችሁ። ስለሌለ እኮ ነው። የሌለ ነገር እንዴት አመጡታላችሁ? ግን ኢየሱስ ከሙታን ስላነሳ ኢየሱስ በአንድ አሳ ብዙ ህዝብ መገበ ብቻ እናንተ ኢየሱስ አምላክ አስበላችሁት። ያልሞት ያልተሰቀለው ሞት አላችሁ። የት አለ የተሰቀለውን? ፍንትው አድርገን ያልተሰቀለበትን ጥቅሶች እኛ እንልክላችኋለን። ከክርስቲያኖች ይልቅ ሙስሊሞች መጽሐፍ ቅዱስ እንደሚያውቁ ደግሞ አትጠራጥሩ። ስለዚህ እህቴ ከገባሽበት ጭንፍን መንገድ መውጣት አለብሽ፣ መማር አለብሽ። ብቻ ሰው ብዛት ስለተከተለው ወይ ደግሞ ኢየሱስ ብያሉ አንዳንድ ነገሮች ስለሰሩ አላህ ስብሓን ተዓላ የሰጥሽ እኒያማረስተሽ በሌሎችም ነገር ዱኒያሽንም አኼራሽንም አታበላሽ። ሄ ሪከርድ አበዛሁብሽ ማርዬ። እንሻላ እንትን
شبكة كالي يدول إن شاء الله الناس سلام حولنا وسلام እሺ ሰምታችኋታል በጨለማ ሃይማኖት ውስጥ ገብታችኋል ምክንያቱም ዶክተር ዛኪር እንዳለው ኢየሱስ እኔ አምላክ ነኝ ብሎ ካለ እኔ አሁን እስልምና ንቀበላለሁ ከዶክተር ዛኪር ሳይሆን ሌሎችም አሉ እንደዛ ናቸው የእስልምና አስተማሪዎች ውሸታሞች ናቸው የውሸት ምክንያቱም አባታቸው ውሸት አባት ነው ውሸት ነው ምንጩ ስለዚህ መጽሐፍ ቅዱስ ኢየሱስ እኔ አምላክ ነኝ አይልም دلا نسا إن هلو لاشن نفا دلا نسا أني أملاك وانو اللو سلجي وانا نيال علم راي مسحف راي ألفا ناوميغا يالنا ينبرو يمي متاو اندي هلال بلو راي اين ناقرم يسوس عرلم يامي ناقرم ما نو محمد ويس البخاري ويس ما نت عيشة عيشة ويس حفصة ما نت ኢየሱስ ነው የሚናገረው አምላኬና አምላኬና ጌታዬ ብሎ ቶማስ ይወድቅለት አረባክህ እንዴት ላለ አላለው ደግሞም ፈጣሪ ነው አላለም ብሏል ኢየሱስ ብሏል እናንተ ክርስትናን መቀበል የሚቻለው በእንትን አይደለም የእስልምና እምነት እንደዚህ አይነት ነው ይሄ ከሆነ ዛሬ እንትን ላለሁ ነው እና ዶክተር ዛኪርማ ገና ይገርማችኋል ዓለም ጉድ ስኪል ዝርግፍግፉን አወጣዋለሁ በጣም በጣም የታጨቀ ስተት ሞልቷል ያን ሁሉ ገና ያወጣው በአማርኛ በእንግሊዘኛ በስፓኒሽ በሌላ አቀርበዋለሁ ገና ይቀርባል ይሄ የሚቀር አይደለም ኢትዮጵያ ወገኖች እናንተ ለማወቅ በተዘጋጁ ይሻላል እንጂ በጨለማ እምነት ውስጥ ገብታችሁ እንትን ባትሉ ጥሩ ነው ኢየሱስ ነው መድኃኒት ሌላ የለም ኢየሱስ መድኃኒት ነው አዎ ልክ ነው በቁርአን ላይ ያለው ኢየሱስ ለፈስፋሳ ኢየሱስ ነው ኢሳ ነው የመሐመድ ኢየሱስ እንጂ የመጽሐፍ ቅዱስ አይደለም ህፃን ላይ ህፃን እንትን ብሎ በህፃን ክራድል ላይ ሆኖ የሚጫወት ህፃን ነው በእንትን ላይ በክራድል እንደተወለደ እንትን ነው ኢየሱስ እንደዛ ነው አይደለም ጭቃቁቶ በወፍ ሰርቶ እፍብሎ በወፍ የሚያበር ነው ኢየሱስ እንደዛ ነው አይደለም የታመጣው ምን አይነት ኢየሱስ ነው ተራራ ላይ የተወለደ ነው ተራራ ላይ ተምር ዛፍ ስር የተወለደ ነው እናቱን የገሰጸ ነው እናቱን ገስጿታል ኢየሱስ እንደዛ ህፃን ሆኖ ገና ተወልዶ እናቱ ጋር ገስጿታል እንትን ብሎ ገና እኮ አለ ያና አመጣዋለሁ ብዙ ስላለን የእናንተው ኢየሱስና የመጽሐፍ ቅዱሱ ኢየሱስ የሰማይና የምድር ያህል ይለያያሉ ኢየሱስ ትርጉም አለው ኢየሱስ ማለት መድኃኒት ማለት ነው ኢሳ ምንድነው ትርጉሙ አረበኛ ሚናገር ይምጣና ትርጉም ይስጠኝ ኢሳ ምን ትርጉም አለው አንድ ትርጉም አለው አረበኛ የሚናገር ይምጣ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ይምጣ ኢሳ የሚለው ትርጉም ምንድነው ባዶ ኢየሱስ መድኃኒት ማለት ነው ኢየሱስ ትይዋለሽ ህዝቦችን ያድናቸዋል መድኃኒት ነው ኢሳ መድኃኒት አይደለም ኢየሱስ መድኃኒት ነው በቁርአን 350 49 እስከ ቁርአን 3 ከ49 እስከ 50 ያለው ምንድነው የሚለው እኔ የመጣው ሐላል ምግብ ምን እንደሆነ ምን እንደምትበሉ ምን እንደምታስቀምጡ ቀድሞ እስራኤላውያን ተሰጧቸው የነበረውን ሐላል ምግብ ላስተምር ነው ሐላል ኢየሱስ ደግሞ እንደዛ አይደለም የእግዚአብሔር ልጅ ኢየሱስ እንደዛ አይደለም ሰው የሚበላው አያረክሰውም ነው ሐላል የሚባል ልብ እንጂ ምግብ አይደለም ልብህ ረክሶ 99ን ሐላል ነህ ይያልክ ብትበላው የረከሰ ነው ኢየሱስ እንደዛ ነው የሚያስተምረው የቁርአኑ ኢሳ ግን እንደዛ ነው ስለዚህ የራሳችሁ ኢየሱስ ስላለ የራሳችሁን ኢየሱስ ወደኛው አትገፋፉት ለማንኛውም የሷ ይሄ ነው ወደ አስተማሪዎች እንሄዳለን አቀርብላችኋለሁ እናድምጣቸው መሐመድ ዲዳት ሙቷል ነገር ግን አንላቀቅም ሙቷል በመቃብር ነው ያለ አንላቀቅም
ጥሎት የሄደውን መርስ መርዝ እናፈርሰዋለን እናፈርሰዋለን ከመሐመድ ዲዳት ይልቅ ዕብራይስጥ እኔ እችላለሁ ከመሐመድ ዲዳት ይልቅ ግሪክ እኔ እችላለሁ ተምሬበታለሁ ዝም ብዬ አይደለም ጨፍኜ እንዲያው አንዲት ወስጄ ሸምድጄ ምናገረው ህይወቴን የእግዚአብሔርን ቃል ማወቅ አለብኝ ፍትና አድርጌ ማወቅ አለብኝ ህይወቴ ነው ትዳሬ ነው ይህ ነው በቃ ይህ ነው ብዬ ነው የወሰንኩት አሜሪካ ቲዮሎጂ ስኩል ውስጥ ከመግባት አልፈልግም አልገባም የቲዮሎጂ ተረት ተረት ከመማር የእግዚአብሔርን ቃል ኦሪጂናሉን ተምሬ እግዚአብሔር አምላኪ ያስተምረኝ ዘንድ ይችላል ብዬ እግዚአብሔርን ማምን ነኝ ስለዚህ ከነሱ በተሻለ እናገራለሁ ምናገረው ከራሴ ሳይሆን ከእግዚአብሔር ቃል ከህይወት ቃል ስለዚህ ያወጣን እንፈትሽዋለን ክብር ለእግዚአብሔር ለአምላካችን ይሁን ተመልከቱ እንግዲህ አሁን መሐመድ ዲዳት ይውላችሁ ሚላውን እንስማ ኢሳይያስ 2 ኢሳይያስ ነው 29:12 ማንበብ ለማይችል ተሰጠው ነው ሚለው እሺ እናድምጠውና መሐመድ ዲዳትን እንትን ፕሮፌሲ ኢን ዮር ቡክ ፉልፊልመንት The book of Isaiah, chapter 29, verse 12. Yep. It says there, and the book is given to him that is not learned. Please. The book is given to him that is not learned, saying, read. And he says, I am not learned. Now, if you look for in the religious history of man, in the Bible, you will never find an occasion where any prophet of God, when given the message of God, he says, I'm not learned. But if you read any biography of Muhammad, any written by Muslims or non-Muslims, they will tell you that the first revelation that was given to him in Ghar Hira, the Mount of Hira, when the angel of God comes to him and commands him in his mother tongue, he says, Iqra, read. And Muhammad says, Ma ana biqari'in. He said, I'm not learned. So the angel of God commands him a second time, Iqra, read. And again he says, Ma ana biqari'in. He said, I'm not learned. For the third time, the angel of God embraces him hard. And he says, Iqra, bismi rabbika alladhi khalaq. Now he grasps the message that what he was required to do was to repeat. Because this Arabic word, Iqra, means to read, to recite, to rehearse, to repeat. And he repeats the words as they were given to him. Iqra, bismi rabbika alladhi khalaq. Read in the name of the Lord and cherish who created. خلق الانسان من علق so he created man from a mere clot of congealed blood اقرأ وربك الأكرم so read and the Lord is most bountiful ያው እንግዲህ የሚነግረው ምንድን የሚናገረው በቁርአን 96 ላይ እንጅል ገብርኤል ወይም ጅብሪል ነው ገብርኤል እንኳን አለውም ጅብሪል መጥቶ اقرأ ربك الله ካሊማቱ الله ወይም የአላህን ቃል አንብብ ብሎ ተናገረው ነው ወደዛ እንሄዳለን ሌላን ጨምር እስኪ ሌላ ማን ነው ደግሞ ይሄንን ደግሞ የውሸቱን ንጉስ ዶክተር ዛኪርን ደግሞ እንስማው የውሸት ቁንጮ exactly true he also had access to the crown of the emperor of persia imagine the prophecy was fulfilled to the minutest detail and there are several prophecies that means Prophet Muhammad, peace be upon him, is a true prophet, and the words he spoke were the words of Almighty God. Time will not permit us to discuss all the prophets in the Old Testament. I'll just mention two more due to lack of time. It's mentioned in the book of Isaiah, chapter number 29, verse number 12, that the book shall be given to the prophet. And it will be said... መጽሐፉ ለነብይ ይሰጣዋል ነው የሚለው እና ያዋለን መጽሐፉ ይሰጣዋል ለምኑ ለነብዩ ለነብይ ዱ ዘ ፕሮፌት ማለት ነብይ ማለት ነው መጽሐፍ ለነብይ ይሰጣዋል ይላል ሪድ አይ ፕሬ ዲ አንድ ሂ ዊል ሴ አይ አም ኖት ለርንድ አልተማርኩም ብሎ ይመለሳል ያ አላህ ኢፍ ዊ ጎ ቱ ዘ ኦሪጅናል ማኑስክሪፕት The verse of Isaiah chapter number 29, verse number 12, talking about the prophet, the book shall be given to him and it will be said, read, I pray thee is an addition. In the original manuscript, it is not there. So actually it will be said, read. And he will say, I am not learned. And if we know the history of Prophet Muhammad sallallahu alaihi wasallam, the first revelation of Almighty God, the glorious Quran, which was revealed to Prophet Muhammad, peace be upon him,
was by Archangel Gabriel in Gara Hira. And with Archangel Gabriel, when he told the Prophet Muhammad, Ikra, the Prophet replied, Ma ana biqari. I am not learned. Exact fulfillment of the prophecy of the book of Isaiah, chapter number 29, verse number 12, that when the book will be given and will be told to him, read, he will say, I am not learned. When Jibreel told the Prophet Ikra, the Prophet replied, Ma ana biqari. I am not learned. This prophecy fulfills no one but the last and final messenger, Prophet Muhammad sallallahu alaihi wasallam. Yihin tinbit beisayas as 29 12 la yallo manninum ayawkil manninum bemidir lay neger gen nabiyachin nabiyyu Muhammad naw esu wuch adellem mekniyatum Quran 96 hidan sinayaw የሚናገረው አለ ነው እንስ እንደና ቁርአን 96 እንጨርስ ብዙ ስለአለ ነው ሁሉንም ልወስድ አልችልም እንግዲህ በቁርአን 96 መሐመድ ራይስ ይቀበል ወይም ደግሞ ተቀበልኩ ሲል በቁርአን 96 ወይም ደግሞ አልሐቅ ወይም ደግሞ የሱረቱ አልአላቅ የብለድ የደም ምራፍ የረጋ ደም ምራፍ ተብሎ በሚጠራው ላይ ሲሰጠው ምን ይላል እዚ ላይ በእዚ ላይ ጥሩ አድርገው እንኳን አልተረጎሙትም ብዙ እንትን አለው ተቀበለ መጣ መጣ እዚ ላይ ታታላችሁና ነብዩ መጣ በሂራ ሂራ ሂራ በሚባል ዋሻ ውስጥ ሲያል ነበር ነብዩ መሐመድ እዛ ውስጥ ዶ ያው ለአባቱ ስሙ ያ አባቱ ስማን ነው አብደላህ ነው አብደላህ ያላህ ባሪያ ነው መሐመድ ሳይወለድ ነው የሞተው አባቱ ደግሞ ምን ነበር ያላህ ባሪያ ነበር እንዴ ያላህ ባሪያ ነበር እንዴት አላህን ሳይውቀው ሞተ ምክንያቱም አላህ ያረቦች ጣዖት ነበር በዛ በፊት ለምሳሌ ብዙ መጽሐፍ ስሞችን በጣም አነባለሁ በዚህ ዙሪያ ብዙ ስሞችን ይገርመኛል ስሞች ራሱ አልረህማን አልቀበልም ብሎ ከመሐመድ ጋር ብዙ ትግል ያደረገው አል ابن الرحمن ابن الرحمن هو الله سلم መጀመሪያ ግን አልተቀበለም ረህማን ምንድነው ያላህ መጠሪያ ያላህ ስም ነው ረህማን رحيم ተብሎ ነው የሚጠራው ማሪ የሆነው አላህ ግን ድሮ መሐመድም ሳይመጣ ጣዖት በካባ ዙሪያ በነበሩ ከጣዖቶች አንዱ ስለነበረ መጽሐፉን አንብቡ ሞልቷል ለምሳሌ በ የኢራናዊው የጻፈው 23 የነብዩ አመታት የነብዩ አመታት ብሎ የጻፈው እኔ አነባዋለሁ በደንብ ነው እሱ እንግዲህ ሸነው አረበኛ ሄዶ ነው የተማረው አረብ ሀገር ነው እዛው የሚኖረው በአረብ በዛ መጨረሻ ምን መጽሐፍ በመጽሐፉ ገደሉት ብዙ የድሮውን እንዴት መጣ እንዴት ተድሮ የነበረውን መሐመድ ወስዶ እንዴት አነገሰው ብሎ በማለቱ ገደሉት አሊ ዳሽቲ ይባላል አሊ ዳሽቲ በጣም የታወቀ ነበር ኢራናውያን የላ ሙስሊሞች ገደሉት መንግስቱ ራሱ ገደለው መጽሐፉ ግን አለ አነባዋለሁ ለምን ዝም ብለን አይደለም አይናችን ጨፍነን እንትምንለው መጽሐፍ ማያነብሰው ዝም ብሎ በጥላቻ ነው እንትምንለው አንብቦ የሚረዳ ሰው ነው አንድ ነገር እንትምንለው ስለዚህ በሂራ ጫካ እንትን ውስጥ ያለ መላኩ መጣና ኢክራ አንብባለው እንዴ አልተማርኩም እንግዲህ መሐመድን ያየን እንደሆነ ገና አባቱ ሳይወለድ ነው ሞተ ከተወለደ በኋላ እናቱ ሞተች በቅርብ ገና ህፃን ይያለ አያቱ ወሰዱት እሳቸው ደግሞ ደና ይዘውት ነበር ሞቱ ከዛ በኋላ ከአቡ ታሊብ ካጎቱ ጋር ነው ያደገው አቡ ታሊብ ብዙ ልጆች ስለነበሩት መሐመድን ተናይለም ስለዚህ ምንድን ጠባቂ አረገው ካሜል ግመሎችን ጠባቂ አረገው ሂዶ በጫካ ነው የሚውለው ስለዚህ ይሄነዚህ ብዙ ጣዋቶች 300 ምናምኖች አሉ በዛ ይሄዳል ያያል መሐመድ ልጅ ነው ህፃን ነው ብዙ ነገር ያረጋል ብዙ ነገር ስለዚህ በሂራ ተራራም ሂዶ ለአላህ ይጸልያል ምክንያቱም አላህ ዴይቲ ነው ዋና ነው ከ360ዎቹ ዋና ነው ይጸልይ ነበር በዛ ላይ ተገናኘው ገብርኤል ብሎ ይላሉ ኤክራ አለው
እኔ ማንበብ አልችልም አልተማርኩም እኔ አናቴም ድሮ ነው የሞተች አባቴም እንትን እኔ ለራሴ ግመልረኛ ነኝ እኔ ምን እንዴት እንትን እችላለሁ ኖ ኢክራልና ጉሮሮውን ይዞ ጨምቆ ጨምቆ ጥሎት ሄደ በሌላም ቀን መጣ በዛው ሆዶ እንትን ሲጸልይ ማለት ነው ኢክራል ያላህን ቃል አንብባለው አልችልም አለው ስለዚህ ጉሮሮውን እንትን ብሎታል እኔ አልተማርኩም አልተማርኩም ይሄንን ያላህን እንትን የመማጣለን አንብብ ሲለው እኔ አልተማርኩም አልተማርኩም አለ ሶስት ጊዜ እንደዛ አረገው ለዛ ነው መሐመድ ራሱን የማጥፋት ሙከራ አድርጎ ነበር ሰይጣን ነው ሸይጣን እየመጣ ያሰቃየኝ ነው ብሎ ራሱን ለማጥፋት ሶስት ጊዜ ታሪክ አለ በእንትኖችም አለ በሐዲቶች አለ ሐዲቶች አልቡኻሪ ሳሂህ ቡኻሪ ሳሂህ ሙስሊም እዛ ላይ አለ አጣባሪ አለ ሞልቷል ዛሬ ኢንተርኔት ሁሉ አምጥቷታል እና ነበዋል መግዛት ማንበብ ከቻልን ማንበብ እንችላለን ስለዚህ ይሄ ሁሉ ስለሆነ አንብብ አልቻልኩ አንብብ አልቻልኩ አንብብ አልቻልኩ ሶስት ጊዜ ሁሉ ጉሮሮውን እንትን ብሎ ጥሎት ሄደ መጨረሻ ከዛ በኋላ ነው መሐመድ የገብርኤልን ወይም ደግሞ የጅብሪልን እንትን የተቀበለው የጅብሪል እና በመሆኑም ኢሳያስ ስለዛ ነው የሚናገረው ይላል ኢሳያስ ነደን እንመልከተውና እንየው ኢሳያስ 12 29 12 ላይ ምን ይላል ደግሞ መጽሐፉን ማንበብ ለማያውቅ ይሄንን አንብብ ብለው በሰጡት ጊዜ እርሱም ማንበብ አላውቅም ይላቸዋል ተመልከቱት ደግሞ መጽሐፉን ማንበብ ለማያውቅ ይሄንን አንብብ ብለው በሰጡት ጊዜ እርሱም ማንበብ አላውቅም ይላቸዋል ይሰጡታል ማንበብ ለማያውቅ ሰው ይሰጡታል አሁን እዚህ ላይ ተመልከቱት ፋላስ የሆነው ነገር ተም የሚሰጣው ሰው ነው ጅብሪል አይደለም ሰዎች ናቸው አንብብ ማንበብ ለማያውቅ ሰው ይሄንን ሲያንብበው እኛ አልገባንም አልተረዳንም አንብብ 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 ብለው ይሰጡታል እኔ አልተማርኩምና ማንበብ አልችልም ማንበብ አልችልም የሚሰጣው ተመልከቱት ማን ነው ሰው ነው ለነብዩ ነው የተሰጠው ማን ነው እሱ እንደሚለው ለነብዩ ነው ወይ እስኪ መልስ ስጡኝ ለነብዩ ነው እዚህ ላይ የተሰጠ ምን ይላል ደግሞ መጽሐፍን ማንበብ ለማያውቅ ይሄንን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል የሚሰጡት ሰዎች ናቸው እንጂ ጀብሪል ወይም መልአክ አይደለም ሰዎች ናቸው ለምንድነው የሆነበት ምንድነው ትርጉሙ የሚናገረው አንደኛ ሰዎች ናቸው የሚሰጡት መልአክ አይደለም የሚሰጠው ነብይ አይደለም ማንበብ ያለማውቅ ማያውቅ ሰው ነው እና በአጠቃላይ ስለምንድነው የሚናገረው ይሄንን ዘፋርጌ እንመለከታለን ክብር ለእግዚአብሔር ለአምላካችን ይሁን ከመጀመሪያው ጀምረን ሐሳቡን ለመረዳት ኢሳያስ 29 እንመለከታለን ዳዊት ስለሰፈረባት ከረማ ስላሪዮ ወዮላት አመት በአመት ላይ ይጨምሩ በአላትም ይመልሱ አርኤልን ማስጨንቃለው ልቅሶና ዋይታ ይሆንባታል እንደ አርኤልም ትሆናለች ያለ ይናገራል ትዋረጃለሽ በመሬት ላይ ሆነሽ ትናገሪያለሽ ቃልሽም ዝቅ ብሎ ከአፈር ይወጣል ድምጽሽም ከመሬት እንደሚወጣ እንደ መናፍስት ጠሪ ድምጽ ይሆናል ቃልሽም ከአፈሩ ወጥቶ ይጮሃል እያለ ይናገራል እንግዲህ አፈር ምን እንደሆነ በመጽሐፍ ቅዱስ ሰዎች ራሳቸው የሚናገሩት የሰዎች ቋንቋ ነው የአፈር ቋንቋ የሰው ቋንቋ ይሆናል አንቺ ህይወት የለለሽ በእግዚአብሔር ቃል አምጸሻል እስራኤል ሆይ አምጸሻል ይህ እድል ፈንታ ይደርስብሻል ብሎ እግዚአብሔር ይናገራል እያለ ይናገራል እንግዲህ የሚናገረው ስለ እስራኤል ነው በአጠቃላይ በሰባት ባሪያልም ላይ የሚዋጉ እርሷንና ምሽጓንም የሚወጉ የሚያስጨንቋትም ያዛብ ሁሉ በዛት እንደ ህልምና እንደ ለሊት ራይ ይሆናል ተርቦም እንደሚያለም ሰው ይሆናል በህልሙም እነሆ ይበላል ነገር ግን ይነቃል ሰውነቱም ባዶ ነው ተጠምቶም እንደሚያልፍ ሰው ይሆናል በህልሙም እነሆ ይጠጣል ነገር ግን ይነቃል እነሆም ይዝላል ሰውነቱም
أمرت ألو يالي لال سلازي إن كل فلاي يالو ناتشو نزي إزبوش إن كل فلاي ناتشو بان كل فل بوش ناتشو من ملالسو ناتشو إسرائيل أويان إنين أي سمونيم بني تمرت أي هدوم لاني ميادم تو أدلوم بان كل فلاي ناتشو تزي لاتشون دونا لك بمجرد شو زمن بيتا كريستيانو راسو أنقوان إن كل فن كل فلاتشو أريتا نيالو يلال ماتيوس ماتيوس هاي مستلاي جيتاتشن سيناغ አምስቱ ልባሞች አምስቱ ሰነፎች አድርጎ ብዙዎችም እንቅልፍ እንቅልፍ ይላቸዋል ይተኛል። ይሄ የመረዳት አቅሙ የወደቀ ይሆናል። የእግዚአብሔርን ቃል የማወቅ አቅሙ በቤተ ክርስቲያናት በቅዱሳን ዘንድ የወደቀ ይሆናል። እንቅልፍ እንቅልፍ በጣም መጥፎ ነው በመጽሐፍ ቅዱስ። ስለዚህ እነዚህን ነው እግዚአብሔር የሚናገረው። በተለይም በቁጥር 10 ቁጥር 9 ጀምሮ እዛ አነባዋል። ተደነቁ ደንግጡም ተጨፈኑ ውሮችም ሆኑ በወን ጠጅ በወን ጠጅ አይሁን እንጂ ስከሩ በሚያሰክር መጠጥ አይሁን እንጂ ተንገዳገዱ። እግዚአብሔርም የንቅልፍን መንፈስ አፍስሶባቸዋል አይኖቻችሁንም ነቢያትንም ተመልከቱ። ይሄን ሁሉ አሁን እናገኛለን ሌላ ቦታ ላይ ይሄን እናገኛለን። ይህ የእግዚአብሔር ቃል ወስዶ ማንንም እንደፈለገው የሚያረጋው አይደለም። ዶክተር ዛኪር የነሱ ዶክተርነት ካንቱነት ነው። እነሱ እንደሚያጨረብሩት አይደለም እነሱ እንደሚሉት አይደለም። የእግዚአብሔር ቃል ምንድነው የሚለው? እግዚአብሔርም እንቅልፍ ምን ይላል? እግዚአብሔርም የእንቅልፍ መንፈስ አፍስሶባቸዋል አይኖቻቸው ነቢያትን ጨፍኖባቸዋል ራሶቻቸውን ባለራዮችን ሸፍኖባቸዋል ራዩንም ሁሉ እንደታተመ መጽሐፍ ቃል ይሆንባቸዋል። ራዩ ሁሉ ምን ይሆናል? የታተመ መጽሐፍ። የታተመ መጽሐፍ ማንም ሊረዳው አይችልም። ለዚህ ነው ዓለም ብዙም ያነቡ ሰዎች መጽሐፍ ቅዱስን ቢያነቡ ምንም የላቸውም። ጌታ ኢየሱስ መጽሐፍን ስላነበባችሁ ምታውቁ ይመስላችኋልን? መጽሐፍ ስለኔ ነው የሚሉ እናንተ ነን ገፍታችሁ መጽሐፍን ብታነቡ ጨለማ ናችሁ ምንም የለም የሞታችሁ ናችሁ እንደማያነብሰው ነው ደንቆሮች ናችሁ ብሎ ጌታ ኢየሱስ ይናገራ በወንጀል። ራዩም ሁሉ እንደታተመ መጽሐፍ ቃል ይሆንባቸዋል ማንበብም ለሚያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱም ታትሟልና አልችልም ይላቸዋል። ተመልከቱ ለሁለት ነው የሚሰጠው። ማንበብ ለሚያውቀውም ቢሰጥ ያው ነው ማንበብ ለማያውቀውም ቢሰጥ እኩል ነው። ሁሉም እውር ናቸው ሁሉቱም እውሮች ናቸው። ህዝቦቼ እኔን የሚሰሙ አይደሉም በእኔ መንገድ የሚሄዱ አይደሉም ድምጼን የሚያደምጡ አይደሉም በራሳቸው ሐሳብ አንዷን ነው የሚመ ማንበብ ለማይችለው ተሰጠው። ኦ ነብዩ መሐመድ ማንበብ ስለማይችል እሱ ነው እናስገባለን። አችልም ወገኔ አችልም አችልም ስለማይቻል ነው አይቻልም ሊሆን አይቻል። እግዚአብሔር ስሙ ይባረክ። ራዩም ሁሉ እንደታተመ መጽሐፍ ቃል ይሆንባቸዋል ማንበብ ለሚያውቅም ይሄንን አንብብ ብለው በሰጡት ጊዜ እርሱም ታትሟልና አልችልም ይላቸዋል። ደግሞ መጽሐፉን ማንበብ ለማያውቅ ይሄንን አንብብ ብለው በሰጡት ጊዜ እርሱም ማንበብ አላውቅም ይላቸዋል። እንዲያውም እኔስ ማንበብም አላውቅም አላውቅም እኔ ምኑን አውቀዋለሁ ማንበብ አልችልም። ለሰው ነው ተሰጠው ለነብይ አይደለም ለነብያ ለነዚህ ህዝቦች በተማሩትም ያልተማሩትም ሁለቱም የጅንጀሮ ቆንጆዎች ናቸው። እንደኛ እንደ እንትኑ አባባል ምንድነው ሚለይበት ነገር የላቸውም። የሚና ማንበብ የሚችሉትም ማንበብ የማይችሉትም የሚለዩበት ምንም ነገር የላቸውም። የለም ሊለዩበት የሚችል የለም እውርነት ነው። መጽሐፍን ስለያዘ ሁሉ የሚያነብ አይምሰለው ነው መጽሐፍ የሚለው። የሚያነብ ሁሉ አይገባውም እግዚአብሔር ምክንያቱም ወደ ኋላ እንመለከተዋል። ክብር ለእግዚአብሔር ለአምላካችን ይሁን። ደግሞ ጌታም ይህ ህዝብ በአፉ ወደ እኔ ይቀርባልና በከንፈሩም ያከብረኛል ልቡ ግን ከኔ የራቀ ነውና በሰዎችም ፍርሃትና ትምህርት ብቻ ይፈራኛልና ስለዚህ እነሆ ድንቅ ነገርን በዚህ ህዝብ መካከል ድንቅ ነገርን ታምራትንም እንደገና አደርጋለሁ። የጥበበኞችን ጥበብ ትጠፋለች ያስተዋዮችን ማስተዋል ትሰወራለች
من نجارو طبيبان هلو عندما نبو عندما بكا هم مانباب كم ميشل كم ميشلو سو عيليوم أستماريوش طبيبانو تلو مانباب كم ميشلو سو عيليوم يعني ترقمو يعني ممكن ياتم ليلا بوتا مانباب على بندو عند انتن وسدن ايه كمحمد بستقر ليلا انتن عيلم اي هون ما اي هون እግዚአብሔር ስሙ የተባረከ እና እግዚአብሔር ጥበበኞችን ጥበብ ትጠፋለች ያስተዋዮችን ማስተዋል ትሰወራለች ምክራቸው ጥልቅ አድርገው ከእግዚአብሔር ለሚሰውሩ ስራቸውን በጨለማ ውስጥ አድርገው ማን ያየናል ወይስ ማን ያውቀናል ለሚሉ ወዮላቸው ይህ የእናንተ ጠማምነት ነው እንደ ሸክላ ሰሪ እጭቃ የምትቆጠሩ አይደላችሁም ነው በእውኑ ስራ ሰሪውን አልሰራህኝም ይለዋልን ይያለ ይናገራቸዋል ነገር ግን ደሞ ዝቅ ብሎ ተመልከቱት 18 ላይ እግዚአብሔር ምን ይላል በዛን ቀን ደንቆሮች መጻፍን ቃል ይሰማሉ ደግሞም በዛ መካከል በመካከላቸው ደንቆሮችን እንኳን እከፍታለሁ ዛሬ ብዙ እስራኤሎች አሉ ብዙ ጌታን እንትን የሚሉ ደንቆሮች የነበሩ በመንፈስ ወደ ክርስቶስ የመጡ መንፈሳዊ ጀሮአቸው የተከፈተ መንፈሳያኖቻቸው ያበራላቸው የሽዋ ሐመሽያ ኢየሱስ ጌታችን አዶኔኑ ጌታችን ነው የሽዋ ሐመሽያ አዶኔኑ የኛ ጌታ ነው ብለው የተቀበሉት መላሃ ኦላም ብለው የተቀበሉት አሉ ከፈተላቸው አለ እግዚአብሔር ከፈተላቸው ብዙ የታወረ ቢሆንም የከፈተላቸው ደግሞ አሁን ብዙ ወንድሞችና አህቶች አሉ። እኛን ሁሉ እዚህ ውስጥ እንጣቃለላለን። አይ ጀሮቻችን ከፈተልን ድንቁርና ድንቁርናችን አስወገደል። እግዚአብሔር ስሙ የተባረከ ይሁን። በዛን ቀን የደንቆሮች ደንቆሮች የመጻፍን ቃል ይሰማሉ የውሮችም አይኖች ከጭጋግና ከጨለማ ተለይተው ያያሉ የዋህን ደስታቸውን በእግዚአብሔር ያበዛሉ በሰዎችም መካከል ያያሉ ችግረኞችም ሐሴት በእስራኤል ቅዱስ ያደርጋሉ እግዚአብሔር ታምር ሰራሉ በውርነት ያሉት ውሮች ይሆናሉ እንግዲህ ይሄንን ከፈለጋችሁ ሮሜ 9 አንብቡት የእንቅልፍ ልቆባቸዋል ይያለ ጳውሎስ ይናገራል እንቅልፍ ልቆባቸዋል ተኝተዋል አስተውሉም እስራኤል ለዚህ ናቸው እኔ ወገናቸው ነኝ ስለነሱ ምን ነው እኔ እንትን በሆንኩላቸው ነገር ግን እውሮች ናቸው ይያለ ይናገራል እግዚአብሔር የተባረከ ስለማን ነው የሚናገረው ሌላ ቦታ ላይ ስለነዚህ ነገር ይናገራል በርግጥ እንግጥ አርጎ ነው የሚናገረው እግዚአብሔር ይሄ ባንድ ላይ እንትን ያለ ሳይሆን ሰፋ ያለ እግዚአብሔር ያ እግዚአብሔር ያስቀመጠው ነው በተለይም ኢሳይያስ 6:9 እስከ 12 እርሱም ሂድ ይሄንን ህዝብ መስማትን ተሰማላችሁ አታስተውሉም ማየትንም ታያላችሁ አትመለከቱም በላችሁ ባይኖቻቸው እንዳያዩ በጆሮአቸውም እንዳይሰሙ በልቦናቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ልብ ደንድኗል ጆሮአቸውም ደን አደንቁር አይናቸውንም ጨፍናለኝ እኔም ጌታ ሆይ እስከ መቼ ድረስ ነው አልኩ እርሱም መልሶ እንዲህ አለ ከከተሞች የሚኖርባቸውን አጥተው እስኪፈርሱ ድረስ ቤትም ሰው አልባ እስኪሆን ድረስ ነው ዛሬ የእግዚአብሔር ቤተ መቅደስ የነበረው የእግዚአብሔር እንትን የነበረው ሰው አለው እዛ ውስጥ አሁን ኢየሩሳሌም ያለው ትልቁ ቤተ መቅደስ ያ ሁሉ ሰው አለበት ለክርስቶስ የሆነ ሰው አለ አንድ የለም በጨለማ ነው ያሉ ተቃዋሚዎች ናቸው የክርስቶስ ጠላቶች ናቸው ከእስልምና በምንም አይለዩ እስልምና የራሳቸውን ኢየሱስ አምጥተው ይሄንን ቃል ተቀበላችሁ እንዲያውም በክፍል 3 የሚናገሩን እና ያለ ሌላ ፕሮግራም ሲኖርን መሐመድን ማይቀበል እግዚአብሔር ይገደል ብሏል ብሎ የሚናገሩአል ማን ነው ዛኪር እሱን እናየዋል ፍረጥርጥ አርገናዋል ኢየሱስ ጌታ ስለዚህ እግዚአብሔር እንደዚህ ይፈርድባቸዋል ይላል ትንቢተ ኢዝቅኤል 12:2 የሰው ልጅ ወይ በአመጸኛ ቤት መካከል ተቀምጣሃል ያዩ ዘንድ አይናላቸው እነርሱም አያዩ ይሰሙም ዘንድ ጆሮ አላቸው እነርሱም አይሰሙም
እነርሱም አመጸኛ ቤት ናቸውና ስለዚህ ነው በማንበብ የሚሰጠው መውር ነው የታወረ ነው መንፈሳዊ ውር ስለሆነ ሊያነባው አይችልም እውሮች ናቸው ነው የሚለው እስቲ አንድ ቦታ ልወሰዳችሁና ለምሳሌ እንግዲህ እኔ በመጽሐፍ በኦንላይን ላይ ለኢራናውያን ለእስራኤላውያን ለፈረንሳያውያን ለዳች ጀርመናውያን ለእያንዳንዳቸው መጽሐፍ ቅዱስ እንትን አለ ኦዲዮ አለ አንዳንዶቻችሁ ተናግሬ አላውቅም አይታችሁ ከሆነ ድሮ የነበረውን ሙስሊሞች አዘጉት ከዛ በኋላ ሌላ በእያንዳንዱ ከፍቻለሁ ለምሳሌ የዕብራይስጡን ልወሰዳችሁ የዕብራይስጡ ኦዲዮ ባይብል ያዘጋጀውትና ምን ከነሱ ጋር ከማንም ጋር ነው ከፍተኛ ትግል ማረገው ሁሉ ቀን ከእስራኤላውያን ጋር ነው ከእስራኤላውያን ጋር ነው ይሄ ነው በሪት ሐዳሻ ወይም የአዲስ እንትን ያዘጋጀው በተራ ደረኸ ሙሊ ኸላኸ ይሄ የነሱ ያዘጋጀውት ነው እና ምንድን ነው የምታዩት እዚህ አሁን ይሄ የኔ ፎቶ ነው ወደዚህ እንትን ልበለውና ይሄ የነሱ የኔ እንትን ነው ዕብራይስጥ ማዘጋጅበትና ዕብራይስጥ እንትን ምልበት ነው ይሄ የነሱ ወዲዮ ነው ለእስራኤሎች ነው የማቀርበው በሪት አዳሻ ወይም አዲሱን በሪት የኔ ስል ነው እንትን ካላችሁት አረጋ እንየው ይላል ስለዚህ አቀርባለሁ ተመልከቱ የነሱን አስተያየት በየቀኑ እኔ ጽፋለሁ እዚህ ላይ በዕብራይስጥ ጽፋለሁ አቀርብላችኋለሁ ብዙ ጊዜ ጽፋለሁ እነሱ ተመልከቱት ያውናን ብትተረጉምላችሁ ስድብ ነው ስድብ ስድብ እኔም መልስ ሰጣቸዋለሁ እዚህ ላይ ደግሞ ይሄው ሌላው ደግሞ ይሄው ስድብ ነው የሚያቀርቡ ስድብ ነው እዚህ ላይ ይሄው የነሱ አስተያየት ነው እኔም መልስ ሰጣቸዋለሁ መጽሐፍ ምን ይላል ምን ታያላችሁ እነዚህ ናቸው እነዚህ የእግዚአብሔርን ቃል የሚቃወሙ ናቸው በዕብራይስጥ ነው የምጽፈው እነሱም በዕብራይስጥ ነው ይሄው ምክንያቱም ዕብራይስጥ ነው ሁሉ ይሄው የነሱ ይሄው የራሳቸው ስለዚህ ተመልከቱት በአንድ ቪዲዮ ተመልከቱት አማርኛ እንደዚህ አለ አማርኛ አንድ ማስተያየት የሚሰጥ የለ ይሄን ያህል ተምረናል እግዚአብሔር ይባርክ ብዙ አንዳንድ አልፎ አሉ እዚ እናንተ መካከል መጥቶንትም ይላል አንዳንዶች ጌታ ይባርክ ተምረናል ይሄ ተገልጦልናል ይሄ እንት ነው ብለው ይሉ አሉ ግን አብዛኛው እንቅልፋም ነው ይሄው ተመልከቱት መቼም ኃይለ ቃል ተናገርክ እንዳትሉ እዩት በአንድ ነው ያሁን አንድ እንትን ነው በአንድ አንድ ቪዲዮ ነው 5000 ምናምን ያሉት ያው ላይክ ያረጋሉ 43 ዲስላይክ ያሉት 10 ነው ይሄንን አሁን አዘጋጅቼ ድሮ ያቀረብኩት በዚህ ቻናል ማን ነው ይሄን ያህል እንትን የሚለው ማን ነው ኢየሱስ ያንተ ተረት ተረት ነው ብለው እንትን ይላሉ ያንተ ተረት ተረት ነው አይቀበሉ እስላሙ እንኳን እንዲህ አይነት ባስተያየት አይወርድብኝ ግን መጽሐፍ ስለነዚህ ነው የሚናገረው አይገባችሁም ማንበብ የሚችለው ማንበብ የማይችለው ሁለቱም አንድ ነው ለሚችል ይሰጠዋል አይገባው ለዚህ ነው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል 13 15 ላይ ባይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ህዝብ ልብ ደንድኗልና ጆሮአቸውም ደንቁሯል አይናቸውም ይጨፍነዋል የሚል የኢሳይያስ ትንቢት ተፈጸመ ዮሐንስ ወንጌል 12 ከ39 እስከ 40 በኢሳይያስ እንደተነገረው እንደዚሁ ነው የሚናገረው እውሮች ናቸው የሚያነባውም ማያነባውም ሁለቱም ሲሰጣቸው ያው ነው ለነብይ ተሰጠው እሺ ነብይ የሚል አለ ወይ ዶክተር ዛኪር ምን አለ ለነብይ ተሰጠው የትኛው ነብይ የሰጠው ጅብሪል እሱ እንደሚለው ገብርኤል ነው ጉሮሮን አንቆ ደም የሚያሸና ደም የሚያስተፋ እንደዛ ነው አይደለም በሮሜ ላይ ያለውን አነባለሁ ሮሜ 11 8 ላይ ሌሎችም ደነዘዙ እንዲሁም አይኖቻቸው እንዳያዩ ጆሮአቸውም እንዳይሰሙ እግዚአብሔር የእንቅልፍን መንፈስ እስከዛሬ ድረስ ሰጣቸው ተብሎ ተጽፏል ይላል ሮሜ 11 8 ላይ ይናገራል
سلازي يمين ناقرو لم مانباب لما يشل سو تسدو عالشلم على مانباب لما يشل سو تسدو انيم عالشلم على كلاتوم من دناتو تاوروال يمن فسعوي اورنت بإسرائيل لاي نقصوال يانن لما لتنو اكزيابير من ناقرونجي لاشولكو يا رب ناقر يا من اقنانياتو من اقنانياتو محمد بمصحف قدوس ارى سيامراتشو يكروغنوچه مصحف قدوس محمد ميبال يلبتم ليقبابتم ايشلم ايشلم ما ننما اسقبا مصحف بقى مصحف قدوس يراسو مصحف نو يوت مصحف نو ما ننم اسقبام بر يلوم يلوم سلازي يا بامارنيا قربكوت هينو اغزابير سمو يتبارك يهون اباكاچو شر ادرغوت شر ادرغو ليلوچ يملكاتوت شر ادرغوت لليلوچ شر ادرغو تب بالفاو لمثال يا قربكواچو قال 200 سوج 300 سوج ايتوتال 10 منامن 10 منامن شر ادرغو لمن دنو شر ما تارغوت لمن دنو ايه نقر وي يميقب على اللم ما قربو لمسلموت يميرد على اللم لسواش قد يلاتشو شر ادرغوت من عالبات واو انيا لكاستتنا ومن نمار بلو انت ليلو يشلان راساتشو اللي تايقو ميمي تايقو قالو لمن دنو وقنوش لمن دنو شر ادركو لليلو شر ادركو صليو قنات يبلاچو ياقاتلاچو يا كريستوس قنات قالبلاش من لي بلاش نو يا عالم فاشن نو ميبلاش نو واي يا جيتا يا يسوس كريستوس قنات سمايا سماتن طلو كلو نغر تواردو لانچ سيل يمتاو هي قنات قالاب قالبلاش مندن نو انتمتي المسلم وانكوا سيتو عريت لالج تسموات اللاج نيتا ملاش نيتا ملاش ارا نيتا ملاش يهوت جيتا يسوس سلالي نيتا ملاش ودا يسوس ني مملج اوسنو بلاش مالت ياسافرشال ياسافرهال اتفرو انفر با يسوس الافرم بيسوس هي فصم الافرم يسوس فكرنو يسوس مدانيتنو يسوس تسفانو يسوس اباتنو يسوس اهتنو يسوس وندمنو يسوس دغافينو يسوس ها اصب دنقنو دنقنو اتفروبت شر ادرغوت برهان يولش يا عالم برهان علني بچلمات نوري بلاش سيتو سيتو تسفاتشن ايسوس نونا سلازي كبر لاغزابير لاملاكاتشن يهون محمد ميبال بمصحف قدوس وسط يل لينورم ايتشل ممكنياتم مصحف قدوس يغزابير قال ودفيتم دغمو كفل 3 4 انقتلالن ايني مسلال بليلا بروجرام اسكنغناين درس يغزابير افقر የጌታችን ኢየሱስ ክርስቶስ ጸጋ መንፈስ ቅዱስ ህብረት እናንድነት ከእናንተ ጋር ይሁን ሰላም ሁኑልኝ ባይ